የመጣሁት በመጣሁባቸው መንገዶች ሁሉ ኦሮሚያን አቋርጬ በርካታ የደቡብ አካባቢዎችን አቋርጬ ነው እዚህ ተገኘሁት። በመንገዴ ሁሉ ያየሁት መላው ህዝብ በደስታ ተሰልፎ ዝናብ ሳይበግረው አንዳንድ ቦታ ዝናብም ይያለ ቆሞ ተሰልፎ ምርጫውን ለማድረግ እየተንቀሳቀሰ ነው ያለው እና ይሄ በጣም የሚያስደስት ጉዳይ ነው። ስለዚህ በድጋሚ እንኳን ለዚህ ታሪካዊ ጊዜ አበቃን ታሪካዊ ጊዜ አደረሰን ለማለት ተወዳለሁ። በጣም ደስ ብሎኛል። ክብር ለሰመስተዳደር እንደዋያይዘው ምርጫ የማሸነፍም የማሸነፍም ጭምር ነውና ውጤቱን በጸጋ ከመቀበል ረገድ ከዚህ ከድምጽ መስጠቱ ሂደት ጎን ለጎን እንዴትስ መሆን አለበት ይላሉ? ይሄ ምርጫ ኢትዮጵያን የማሻገር ጉዳይ ነው። ስለዚህ ኢትዮጵያውያን ናቸው ተወዳድረው ያሸነፉት። ማንንም አሸነፈ ማንንም ኢትዮጵያ አሸነፈች ነው ዋናው ነገር። ኢትዮጵያውያን ይሄን ምርጫ እንዳናደርግ ብዙ መሰናክሎች ነበሩ። ይሄንን ተባብረን አክሽፈን ዛሬ ለተደርሰናል ምርጫ ያደረግን ያለ ነው። በዚህ ምርጫ የሚወዳደሩት ኢትዮጵያውያን ፓርቲዎች በሙሉ ለኢትዮጵያ ሐሳብ ያለን ብለው የሚያስቡ ወገኖች ናቸው። ስለዚህ ማንናችንም ብናሸነፍ ኢትዮጵያ አሸነፈች እንደማለት ነው። ሶ አሁን በእኛ በኩልም እንደብልጽግና ለምሳሌ እኛ በዚህ ምርጫ ህዝቡ የሚሰጠውን ውሳኔ ተቀብለን ካሸነፍን አገሪቱን ተቀብለን ተረክበን ህዝባችን ጋር ሆነን እና ደግሞ ፓርቲዎችም ጋር ሆነን በጋራ እቺን አገር ለመለወጥ የምንችለውን ሁሉ ጥረት እናደርግበት ይሆናል። ሌሎችም ካሸነፉ ደግሞ በክብር በፍቅር አሳልፈን ሰጥተን ከነሱ ጎን በመሆን ደግሞ ኢትዮጵያ በመገንባት ሂደት አብረን እንሳተፍ ነው የሚሆነው። ስለዚህ ለሁላችንም ድል ነው ይሄ። የአንድ ፓርቲ ድል ሆነ ያሸናፊ ፓርቲ ድል ብቻ ሳይሆን የመላው ኢትዮጵያውያን ድል ነውና ሁላችንም በዛ መንገድ እንድናስበው ያስፈልጋል። በዛ አጋጣሚ መልካም እንዴ ከምርጫው ጎን ለጎን ደሞ ያርምጋዴ ለማታሻራችንን ያሳረፈን ነውና ኢትዮጵያን ማልብሳትም ጎን ለጎን እየተከወነ ነው። በአጠቃላይ የዚህ ክዋኔስ ድባብ ምን ይመስላል? እንግዲህ ምርጫው ማንዴ ለየት ያረጋዋል ብለን ምን ነው እንደ ድሮ ግዚያት ተደርጓል እንደሚባለው አይነት ምርጫ የሆነ ፓርቲ አሸንፎ አንዱን ስልጣን ባለስልጣን የማውጣት አይነት ሳቢ ያለው አይደለም። ከጅምሩ ኢትዮጵያን ከፍ እናድርግ ነው። ከፍ እናድርግ የሚለው ደግሞ አንዱ ማሳያው አሁንም ቢሆን እየመረጥን በአንድ እጃችን ስለ ዲሞክራሲ ድምጻችን እንሰጣለን የኢትዮጵያን ዲሞክራሲ ከፍ እናደርጋለን ነው። በሌላ በኩል ደግሞ በእጃችን ችግኝ እንተክላለን ነው ክብር ጠቅላይ ሚኒስትራችን እንዳሉት። ችግኝ ስንተክል ኢትዮጵያን እናለብሳታለን በደን እናለብሳታለን። ኢትዮጵያ የበለጸገች ሀገር እንድትሆን የታሰበው የተደረገ ያለውን ጥረት በአንድ ፓርቲ የሚመሰል ጉዳይ ስላልሆነ በመላው ኢትዮጵያውያን የሚመሰል ጉዳይ ስለሆነ አሁን የወጡ ለምርጫ የወጡ ዜጎች በዚያ አጋጣሚ ምርጣው ምርጫም አካሄደው ችግኝ ተክለውም እንዲገቡ ጥሪ ቀርቧል። ጥሪውን በጸጋ ተቀብሎ ያከናወኑት ነው ያሉት። ለምሳሌ በዚህ ቀን በክልላችን 8.5 ሚሊዮን ችግኝ እንደሚተከል ይጠበቃል። ለዛም የሚሆን ችግኝ ዝግጅት ተደርጓል። የጉድጓድ ዝግጅት ተደርጓል። መላው የክልላችን ህዝቦች ወጥተው ምርጫውን አድርገው ሲመለሱ ችግኙን ተክለው እንደሚመለሱ ሙሉ እምነት አለን። አንድ ችግኝ ብቻ አይደለም የቻሉትን ሁለት ሶስትም ተክለው ይገባሉ በእርግጠኝነት። ስለዚህ ኢትዮጵያን እናልብሳት ብለን የክቡር ጠቅላይ ሚኒስትራችን ያረንጓዴ አሻራ የዚህ 3 አመታት ተከታታይ ታሪክ የሆነ ባህል የሆነ የመጣውን ስራ ውጤት አካል ነውና ይሄንን በማድረጌ እኔም ደስ ብሎኛል። በዚህ አጋጣሚ መላው የክልላችን ህዝቦችም መራጮችም የሀገራችን መራጮችም በሁሉ ማከባቢ ነው ተመሳሳይ ስራ እየተሰራ ያለው። ዝናብ ባለባቸው አከባቢዎች ለይተናል። ለምሳሌ በሁሉ ማከባቢ ይደረጋል ማለት አይደለም። ከኛም አቋያ ዝናብ የሌለባቸው አከባቢዎች አቆይተናል። ዘገይቶ ዝናብ የሚገባባቸው አከባቢዎች የዛናል። ዝናብ ባለባቸው በ116 ወረዳዎች ናቸው እንግዲህ ወደ 8.5 ሚሊዮን ችግኝና ጉድጓድ ያዘጋጀ ነው። ይሄንንም በዚህ ምርጫ ጎን ለጎን የሚካሄድ ነው የሚሆነው። እጅግ የሚያስደስት ለኢትዮጵያውያን ትልቅ ኩራት ቀን ነው ብዬ ነው ማስበው። እጅግ አድርገን እናመሰግናለን። በጣም አመሰግናለሁ።